አንድ መጽሐፍ ክሬት አድርገን ዳታቤዝ ላይ ሴቭ ለማድረግ ክሬት የምናደርግበት ፎርም ያስፈልገናል። ስለዚህ እሱን ፎርም ክሬት እናደርጋለን በዚህ ቪዲዮ እና ደግሞ ቫሊዴሽኑንም ክሬት እናደርጋለን እንሰራለን ማለት ነው። ስለዚህ ቪውን ከዚህ ቀደም ክሬት አድርገነው ነበር ቡክስ ክሬት የሚለው ነው። ስለዚህ እዚች ጋር ፎርሜን ዲስፕሌይ አድርጋለሁ ማለት ነው። ስለዚህ እሱን አደርጋለሁ ማለት ነው። መልመጃ ፎልደር ውስጥ ይሄን ፎርም የሚይዝ ቴክስት ፋይል አለ ሬጂስተር ቡክ ፎርም የሚባለው ማለት ነው። ስለዚህ እሱ ውስጥ ያለውን ቴክስት ኮፒ አድርገዋለሁ ፔስት አድርገዋለሁ ማለት ነው። ፎርሙን የያዘው ከዛም በኋላ እዚች ጋር ደግሞ ኤረሮቹን ዲስፕሌይ እናደርጋለን። ከፈለጋችሁ ግን ከኢንፑት ፊልዱ በታች ዲስፕሌይ ማድረግ ትችላላችሁ። ማኑዋል አውተንቲኬሽን ላይ አይተን ነበር እሱን። ስለዚህ ፎርሙ ይሄን ይመስላል ማለት ነው። ፎርሙን ዲስፕሌይ የሚያደርግልኝ ራውት ደግሞ ቡክ ኮንትሮል ላይ ብንሄድ ክሬት የሚለው ነው። ክሬት የሚለው ሜተድ ማለት ነው። ስለዚህ እዚህ ጋር መጥቼ ቪውን ሪተርን ማድረግ እችላለሁ። አድሚን ቡክስ ክሬት ከዚህ ቀደም እንዳየነው ራውት ሊስትን ተጠቅሜ ማለት ምን እንዴት ነው PHP አርቲሳን ራውት ሊስትን ተጠቅሜ ቡክስ ክሬት የሚለው ጌት ሪኩዌስት ሲላክ ይሄኛውን ሜተድ ነው የሚጠራው ማለት ነው። ቡክስ ኮንትሮል ላይ ክሬት የሚለው ሜተድ ነው የሚጠራው። ከዛ ሜተድ ላይ ደግሞ እኔ ቪውን ሪተርን ማድረግ እችላለሁ ማለት ነው። በተመሳሳይ መንገድ ደግሞ ፎርሙ ከተሞላ በኋላ ሪኩዌስቱን አንድ የሚያደርገው ዳታውን ቫሊዴት አድርጎ ፐርሲስት ዳታቤዝ ላይ ሴቭ ልታረጉት ትችላላችሁ። ስለዚህ ያንን ደግሞ የሚያደርግልን ምንድነው ወደ ቡክ ወደሚለው ዩአር ላይ ፖስት ሪኩዌስት ሲሆን ቡክስ ኮንትሮል ላይ ስቶር የሚለው ሜተድ ይጠራዋል። ስለዚህ ይሄኛው ሜተድ ማለት ነው። እዚህ ጋር ለምሳሌ ዳታውን ለማየት ለመጀመሪያ ያክል ብናደርግ ወደ ቡክስ ፎርሙን የምንልከው ማለት ነው ወደ ቡክስ ወደሚለው ዩአርአይ ነው። ሜተዱ ደግሞ ፖስት ነው። ስለዚህ ብራውዘር ላይ መጥቼ ቡክስ ክሬት የሚለውን ባይ ፎርሙ ይሄን ይመስላል ማለት ነው። አሁን የፈለኩ ዳታ ዝም ብዬ አስገባና ሴቭ ብለው ቫሊዴትም የሚያደርገው የለም ጀስት ሪተርን ነው የሚያደርግልን እንደ ጄሰን ማለት ነው። ምናልባት ይሄንን ቪው ካልመጣ ምናልባት በዚህ ቪው ሊሆን ይችላል። ይሄ እንደዚህ ማለት ጄሰኑ እንደ የተስተካከለ እንዲሆንላችሁ ጄሰን ፎርማተር የሚለውን ፕለጊን መጫን አለባችሁ ክሮም ላይ ከሆናችሁ ወይንም ደግሞ ፋየርፎክስም ላይ ትችላላችሁ። ስለዚህ ጄሰን ፎርማተር ፎር ክሮም ምናምን ብትሉት ያው ይመጣላችኋል። እሱን ጫኑትና ይሄንን ቪው ማግኘት ትችላላችሁ ማለት ነው። ስለዚህ አሁን ቫሊዴት አድርገን ዳታቤዝ ላይ ሴቭ ማድረግ ነው ማለት ነው። የሚቀረን ቫሊዴት ለማድረግ ከዚህ ቀደም እንዳየነው ሜተዱ ላይ ኮንትሮለር ላይ ያለውን ቫሊዴት ሜተድ መጠቀም እንችላለን። በዚህኛው ደግሞ ቫሊዴት ፋሳድ እንጠቀም። ስለዚህ ቫሊዴተር ይሄንን ፋሳድ እጠቀማለሁ። አውቶማቲካሊ ኢምፖርት አድርጎልኛል እዚች ጋር ኢሉሚኔት ሰፖርት ፋሳድ ቫሊዴተር የሚለው ማለት ነው። ስለዚህ እሱ ላይ ሜክ የሚለውን ኮማንድ ስታቲክ ሜተድ እጠቀማለሁ። ልክ እንደዚህ ቀደሙ የመጀመሪያ አርጉመንት ቫሊዴት የምናደርገው ዳታ ነው። ከዛ ሁለተኛ ደግሞ ሩሉን እናስገባለታለን ማለት ነው። ሩሉ ለምሳሌ ለታይትል ያው ሪኳየርድ ነው። ከዛ ሚኒመም ልትሰጡት ትችላላችሁ። ለምሳሌ 3 ማክሲመም 26 እና ደግሞ ስትሪንግ መሆን አለበት። በተመሳሳይ መልኩ ለሁሉም ቫሊዴሽን ሩላችሁን አስገባለሁ ማለት ነው። ሁሉንም ቫሊዴሽን ሩሎች ካስገባን በኋላ ይሄን ይመስላል። ለምሳሌ አውቶር ከታይትል ጋር ተመሳሳይ ነው። ISBN የሚለው ግን ስትሪንግ ከመሆን ይልቅ ኒውሜሪክ መሆን አለበት እና ሚኒመም 3 ነው። ማክሲመም 99 ያልኩት ግን ISBNዎች አክቹአሊ ብዙ ጊዜ ሳይ ትላልቅ ቁጥር ነው የሚሆነው። ኤኒዌይስ ግን አይዲያውን አግኝታችሁታል። ፐብሊሸር
እሱን በተመሳሳይ ከታይትሉ ጋር ተመሳሳይ ነው። ፐብሊሽ ዴት የሚለው አክቹአሊ ስትሪንግ ሳይሆን ዴት ኤንድ ታይም ነው የሚሆነው። እሱን እናየዋለን። ኤዲሽንም ኒውሜሪክ ነው የሚሆነው። ሚኒመም 1 ማክሲመም 20 ነው ያደረኩት። ፈርስት ኤዲሽን፣ ሰከንድ ኤዲሽን ያለ እስከ 20 ማለት ነው። አክቲቭ ደግሞ ሪኳየርድ ነው፣ ደግሞ ቡሊያን መሆን አለበት። ዲስክሪፕሽንም ሪኳየርድ ነው፣ ማክሲመም 26 ነው። አክቹአሊ ዲስክሪፕሽን ላይ ብዙ ነገር ስለመጻፉ የሚሉት ነገር ሊኖር ስለሚችል ልታሳድጉት ትችላላችሁ። ከቨር ኢሜጅ፣ ከቨሩ ደግሞ ያው ኢሜጅ መሆን አለበት እና ደግሞ ማክሲመም 1.5 ሜጋባይት ነው። ከዛ በላይ የሚሄድ ከሆነ PHP አይ የሚለው ላይ ኮንፊገር ማድረግ አለብን። ስለዚህ በዚህኛው ግን ጀስት 1.5 ሜጋባይት አድርጓለሁ ማክሲመም። ለምሳሌ ያሉትን ቫሊዴሽን ሩሎች በአጠቃላይ ለማየት የላራቬል ዶክመንቴሽን ላይ ብትገቡ ከዛም በኋላ ቤዚክስ ቫሊዴሽን ላይ ብትሆኑ በጣም ብዙ ቫሊዴሽን ሩሎች ነው ያሉት። ለምሳሌ አቬይላብል ቫሊዴሽን ሩል ላይ ብትገቡ እነዚህን ሁሉ ቫሊዴሽን ሩሎች መጠቀም ትችላላችሁ። ከስር ደግሞ ዲስክሪፕሽናቸው አለ። ስለዚህ አሁን ለዴት ኤንድ ታይም ሁለቱን ልንጠቀም እንችላለን። ቢፎር ዴት፣ ቢፎር ኦር ኢኳል ዴት የሚለውን ማለት ነው። ስለዚህ ለምሳሌ ቢፎር የሚለውን መጠቀም እንፈልግ ቢፎር ብዬ ዴቱን አስገባለታለሁ። ስለዚህ በዛው ቫሊዴት ያደርገዋል ማለት ነው። ስለዚህ እዚህ ጋር መጥቼ ምን ማለት እችላለሁ? ሪኳየርድ ቢፎር ዴቱን ቀጥታ ታስገቡለታላችሁ። ከዛ ስትሪንግ ቱ ታይም በሚለው ፋንክሽን ውስጥ ነው የሚያደርገው። ሌላ ግን አሪፍ የሚለው ሜትድ የሚለው ቱዴይ ማለት ይችላለሁ። ስለዚህ ከዛሬ በፊት ይሆናል ማለት ነው ቀኑ። ለምሳሌ ይህንን ብናይ HTML ራሱ አይፈቅድልኝም እንዲሄድ። ለምሳሌ ከዛሬ በፊት የነበሩትን ነው። ኦኬ ባይ ዘ ዌይ እዚህ ጋር ምንድነው ማድረግ የምችሉት? ቫሊዴት ካደረገው በኋላ ከዚህ ቀደም እንዳየነው ኮንትሮሉ ላይ እንዳለው ቫሊዴት ሜትድ ራሱ ሪዳይሬክት ባክ አያደርግም። እሱን ፋንክሽናሊቲ ማግኘት ከፈለጋችሁ ቫሊዴት የሚለው ሜትድ መጥራት እንችላለን። ስለዚህ አሁን ራን ባደርገው ራሱ ኢረር ካገኘ ሪዳይሬክት ባክ ያደርጋል ማለት ነው። ዘ ፐብሊሽ ዴት መስት ቢ ዴት ቢፎር ቱዴይ ይላል። ስለዚህ ይህንን ሜትድ መጠቀም እንችላለን ማለት ነው። ሌላኛው ግን ቢፎር ወይንም ደግሞ ኢኳል የሚለው አለ። ስለዚህ እሱን መጠቀም ነው የሚሻለው። እዚህ ጋር አክቹአሊ ቱሞሮ ልትሉ ትችላላችሁ። ቢፎር ቱሞሮ፣ የስተርዴይ የሚሉትን መጠቀም ትችላላችሁ ማለት ነው። ስለዚህ አሁን ዛሬና ከዛሬ በፊት የነበሩትን ፐብሊሽ ዴታቸውን ከዛሬና ከዛሬ በፊት የነበሩትን መጽሐፎች ብቻ ነው የምንፈቅደው ማለት ነው። ሌላው ደግሞ እንደ ከስተም ቫሊዴሽን ልትፈልጉ ትችላላችሁ። ለምሳሌ እዚች ጋር ከስተም ቫሊዴሽን ልትፈልጉ ትችላላችሁ። ፎር ኤግዛምፕል እዚች ጋር ብንመጣ አይሲቢን አክቹአሊ ዳታውን ኢረር ሲኖር ከዚህ በፊት ያስገባነውን ዳታ ሴቭ እያደረገልን አይደለም። ስለዚህ እሱን ፊክስ እናደርጋለን። ይሄንኛውና ለምሳሌ ከቨር ኢሜጁ ከሌለ ምንድነው የሚለው ሪኳየርድ ዘ ከቨር ፊልድ ኢዝ ሪኳየርድ ይላል። ምናልባት እናንተ ከቨር ኢሜጅ ሪኳየርድ ነው የሚል ከስተም ሜሴጅ ሊኖራችሁ ይችላል። ስለዚህ እሱን እንዴት ነው የምናደርገው? ከቨር የአትሪቢዩቱ ማለት ነው ፊልድ ኔሙ፣ ከዛም በኋላ ምንድነው የምንለው ፕሌስ ሆልደር መጠቀም እንችላለን። አትሪቢዩት ኢዝ ከቨር መስት ወይንም ደግሞ ከቨር ኢሜጅ ሪኳየርድ ፊልድ ከሚል ከቨር ኢሜጅ ሪኳየርድ እንዲል ማድረግ እንችላለን ማለት ነው። ስለዚህ አሁን ዝም ብዬ ዳታ ባስገባ ኦኬ ዴቱም ያው እንትን ስለሆነ ለምሳሌ በባዶ ብቶ ዘ ከቨር ፊልድ ኢዝ ሪኳየርድ ነው ያለ ያለው አክቹአሊ ኦኬ ለምንድነው ኦኬ ሪኳየርድ ማለት አለብኝ። እሺ
ስለዚህ ዘ ከቨር ኢሜጅ ኢዝ ሪኳየርድ ይላል። ሌላ የምትፈልጉት ከስተም ሜሴጅ ካለ በዚህ ወይ ስፔሲፋይ ማድረግ ትችላላችሁ ማለት ነው። ለምሳሌ ከቨር ማክሲመም ከሆነ ደግሞ እዚች ጋር ማክሲመም ይልና አትሪቢዩት ማክሲመም ሳይዝ ዚስ ምናምን እያላችሁ የፈለጋችሁት መጠቀም ትችላላችሁ። ለታይትልም እንደዛው ለምሳሌ ለታይትል አንድ ማስገባት ብፈልግ ታይትል ከዛም በኋላ ሪኳየርድ ከሆነ ሪኳየርድ ከዛ እያላችሁ መጠቀም ትችላላችሁ ማለት ነው። በዚህ ኬስ ግን የራሱን የላራቬልን ቫሊዴሽን ሜሴጅ እጠቀማለሁ። ዳታውን ግን ኤረር ሲኖር መልሶ እንዲሞላልኝ ኦልድ የሚለውን ሜትድ መጠቀም ይቻላል። ስለዚህ ምንድነው የማደርገው ቫሊዩ ለሁሉም ሴት አድርጋለሁ። አልትን መጫን ትችላላችሁ እንደዚህ ብዙ ሰሌክት ለማድረግ ስትፈልጉ። ለአክቲቭ ግን ምንድነው የምናደርገው ቼክድ የሚል አትሪቢዩት ነው የምንጨምረው ቫሊዩ ሳይሆን ቼክድ ነው የምናደርገው። ስለዚህ ኦልድ አክቲቭ ከዚህ በፊት የነበረው ከአንድ ጋር እኩል የሚሆን ከሆነ ተርናሪ ኦፕሬተር ማለት ነው። ካልሆነ ግን ኢምፒቲ እተወዋለሁ ማለት ነው። ለዚህኛውም በተመሳሳይ መልኩ ለኢንአክቲቭው ዜሮ የነበረው አንድ ዜሮ አድርገዋለሁ። ለቴክስት ኤሪያው ደግሞ እሱ ላይም እንደዚሁ ቫልዩ ሳይሆን ሴት የማደርገው ዲስክሪፕሽን። ስለዚህ ኢረር ስናሳይ ከዚህ በፊት የነበረውን ሪኩዌስት ኢንፑት ድጋሚ ፊል ማድረግ እንችላለን ማለት ነው በዚህ መንገድ። ስለዚህ አሁን ድጋሚ በሞላ አንድ ባሳሰት ያው ዳታው ማግኘት እንችላለን ማለት ነው። ስለዚህ ዳታውን ማግኘት ይችላል። አክቹአሊ ሌላው ማድረግ የምትችሉትን ነገር ምንድነው እዚች ጋር ቫሊዴተሩ ፌል ማድረጉን ኮንዲሽናሊ ቼክ ማድረግ ትችላላችሁ። ያ ማለት ምን ማለት ነው? ይሄንን ብናጠፋው ቫሊዴተር ፌልስ የሚለውን ሜተድ ቼክ አድርጋለሁ። ቫሊዴተሩ ፌል ካደረገ ማለት ነው። ስለዚህ ምንድነው የማደርገው ሪተርን ባክ ዳይሬክት ባክ አድርጋለሁ ከዊዝ ኢረርስ ከቫሊዴተሩ ኢረር ጋር ከዛም በኋላ ደግሞ ዊዝ ኢንፑት ማለት አለብኝ ምክንያቱም ኦልድ የሚለው እንዲሰራ ማለት ነው። ኦልድ ኢንፑቱን ምናልባት ኢረር ካለ ዲስፕሌይ ስለማድረግ ከዚህ በፊት እንዳየነው እዚች ጋር ኦልድ የሚለውን ለመጠቀም ዊዝ ኢንፑት የሚለውን ማለት አለብኝ። ይሄኛውም ዘሴም ወይ ነው ከዛኛው ጋር የሚሰራው። ስለዚህ ሴቭ ባደርግ ተመሳሳይ መንገድ ነው የሚሰራው ማለት ነው። ስለዚህ የፈለጋችሁትን መጠቀም ትችላላችሁ። ከዛ ሲቀጥል ግን ልክ አሁን እዚች ጋር ደረስን ማለት ቫሊድ ዳታ አለን ማለት ነው። ስለዚህ ዳታቤዝ ላይ ሴቭ ማድረግ እንችላለን ማለት ነው።